ሰላም ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ ሁሉ ሰላም ነው ሁሉ አማን ነው እኔ ደህና ነኝ እግዚአብሔር ይመስገን በዛሬው ቪዲዮአችን ደግሞ እንግዲህ ለምን ዩቲዩብ ቪዲዮ ላይ ኮሜንት ማድረግ እንደማንችልና መፍትሔው ምንድነው የሚለውን አሳያችኋለሁ እንግዲህ ብዙውን ጊዜ በማናውቀው ምክንያት ማለት ነው ሆነ ቪዲዮ ላይ ወይም ዩቲዩብ ቪዲዮ ላይ ማንኛውም ቪዲዮ ላይ ኮሜንት ማድረግ አንችልም ወይም ደግሞ restricted ነው ይላል ወይም unable to write comments here ይለናል ማለት ነው እንግዲህ እዚህ ጋር እንደምትመለከቱት ለምሳሌ እዚህ ጋር YouTube በየልግባና ከዛ ፈለኩት ቪዲዮ ላይ ልግባ የፈለኩትን ቪዲዮ ሊንካና ከዛ ምን እንደሚል አሳያችሁ ለምሳሌ ይሄኛውን ቪዲዮ ሊንካው ይሄኛውን ቪዲዮ ስነካው አሁን እንግዲህ እንደምታዩት ይከፍታል ግን ቪዲዮ ማድመጥ ይችላልው ነገር ግን ምንድነው የሚለው ማለት ነው እንደምታዩት ኮሜንት መጻፊያ ቦታ የለውም ማለት ነው ኮሜንት መጻፊያ ቦታ የለውም ለምንና እንዴት እንደሆነ ወይም ደግሞ እንዴት ኮሜንት መጻፍ እንዳልቻላችሁና እንዲሁም ደግሞ እንዴት ማስተካከል እንደምትችሉ አሳያችኋለሁ እንግዲህ በመጀመሪያ እንደምታዩት እንግዲህ ብራውዘራችሁን ከፈለጋችሁ ዴስክቶፕ ሳይት ማድረግ ትችላላችሁ ካልፈለጋችሁም እንዳለ መጠቀም ትችላላችሁ ስለዚህ youtube.com ብላችሁ ወደ YouTube ትገባላችሁ youtube.com ብላችሁ ከገባችሁ በኋላ እንግዲህ እንደምታዩት እዚህ ጋር እንደምታዩት የናንተ አይከን ወይም ደግሞ የናንተ ቻናል ፕሮፋይል ፒክቸር አለች እሷን አንድ ጊዜ እንነካታለን እቺን አንድ ጊዜ እንነካና እንግዲህ እንደምታዩት ወደ ታች ወረድ ስትሉ እዚህ ጋር እንደምታዩት restriction mode የሚላል ማለት ነው እንግዲህ እዚህ ጋር እንደምታዩት restriction mode የሚለው ኦን ነው የሚለው ማለት ነው እዚህ ጋር እንደምታዩት restriction mode ኦን ይላል ስለዚህ እዚህ ጋር ነው ማለት ነው ችግሩ ስለዚህ ይሄንን እናስተካክላለን ማለት ነው እቺን አንድ ጊዜ እንነካታለን እንግዲህ ይሄንን ስንነካው እንግዲህ እዚህ ጋር እንደምታዩት እንግዲህ አክቲቬት ሪስትሪክትድ ሞድ ይልና እቺኛዋ እንደምታዩት እንግዲህ ኦን ናት ማለት ነው እቺኛዋ ኦን ነች ስለዚህ እቺ እንደምታዩት ኦን ናት ስለዚህ ይሄ ኦን መሆኑ እንግዲህ ማንኛውም ቪዲዮ ላይ ሄዳችሁ ወይ ማንኛውም ዩቲዩብ ቪዲዮ ላይ ሄዳችሁ ኮሜንት እንዳትጽፉ የሚከለክላችሁ ይሄ ነው ማለት ነው ስለዚህ እንደምታዩት እንግዲህ እቺኛዋን አንድ ጊዜ እስኪ ኦፍ ላድርጋት አንድ ጊዜ ኦፍ አደረጋችሁት ማለት አሁን ማንኛውም ቪዲዮ ላይ ከፈለጋችሁት ቪዲዮ ላይ ፈለጋችሁትን ኮሜንት መጻፍ ትችላላችሁ ማለት ነው አሁን እንግዲህ እንዲት ካደረኩት በኋላ እስቲ ሪፍሬሽ ልበለው እዚህ ጋር እንደምታዩት አንድ ጊዜ ሪፍሬሽ ልበለውና ቅድም እንብያለውን ቪዲዮ አንድ ጊዜ እከፍተዋለሁ እሺ ይሄኛውን ቪዲዮ ልክፈተው ለምሳሌ እንደምታዩት ይሄኛውን በአድሰንስ ምናምን የሚል ነው ይሄኛውን ቪዲዮ በመከፍትበት ጊዜ እንግዲህ እንደምታዩት አሁን ኮሜንት መጻፍ እችላለሁ ማለት ነው እዚህ ጋር እንደምታዩት ኮሜንት እየጻፈልኝ እየጽንት ያለልኝ ነው ማለት ነው ስለዚህ አሁን እዚህ ጋር የፈለኩትን ኮሜንት መጻፍ እችላለሁ ማለት ነው ስለዚህ በዚህ አማካኝነት ማስተካከል ትችላላችሁ እንግዲህ በዚህ አጭር ቪዲዮ ለናንተ ተጠቅማለች ብዬ ስላሰብኩ ነው ስለዚህ በዚህ አማካኝነት ኮሜንት ወይም ደግሞ ሪፕላይ መጻፍ አልችል ካላችሁ በዚህ ሲስተም አማካኝነት መጻፍ ትችላላችሁ ማለት ነው እንግዲህ እንደዚህ አይነት አጫጭርና ተከታታይ የቴክኖሎጂ ትምህርቶች እንዲደርሷችሁ ይህንን ቻናል ሰብስክራይብ በማድረግ ኮሜንትና የሚገነቡ ሐሳቦችን በማስቀመጥ ሁሌም ለቃቸው ቪዲዮ ወደናንተ እንዲደርሱ ማድረግ ትችላላችሁ እንግዲህ በዚህ ቻናል በጣም ብዙ ግዙፍ የሆኑ ቪዲዮዎች ተጭነዋል እናንተ እየገባችሁ መኮምኮም ነው ማለት ነው እንግዲህ ለዛሬ ነበረን ይህንን ይመስላል ቻው